ሰላም ጋሽ እንዴት ናችሁ? ሰላም ነው? እንዴት ነው? ሰላም ናችሁ? እንኳን እንዴት እንደምትቀዱ ኑሯችሁ እንዴት እንደምትኖሩ በቃ ያከባብን ችግር አብረናችሁ እናሳልፍ ነው። ግን ይሄ ለምግብ ለመጠጥስ? ለመጠጥም ለሁሉም። በጣም እኔ በህይወቴ እንደዚህ አይነት ኤክስፒሪየንስ አጋጥሞኝ አያውቅም። ውሃው ያለበት ሁኔታ ብለ መናገር የምትችሉ አይደለም ማለት ውሃ አይደለም ባጠቃላይ። አረ የሚያግዝ ሰው ካለ? ምንም የሚያግዝ ሰው የለም። ጨዋታ ነው የያዙት። ፈረንጅ ምን ይላል? ቻሌንጂንግ አይ ካንት ዱ። ውይ በእናታችሁ እኔ በጣም እያቃተኝ ነው። እንኳን አደረሳችሁ ለገና በዓል። እኔና ጓደኞቼ ልዩ የበዓል ስጦታ አዘጋጅተንላችኋል። የዚህም በዓል ልዩ ስጦታ ምንድን ነው? የምንበላው፣ የምንጠጣው፣ የምንለብሰው፣ የሚያምርብን ሁሉም ነገር በውሃ ነው። ለገና ቀን ይጠብቁ። ጣቀረሴን ሲናበላ ሲናገናዬ የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ ኤችዲ፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ ኤችዲ፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቋረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።